የመልእክታችን አርስት የብልጽግና አደጋ ይላል። የብልጽግና አደጋ ነው እና ብልጽግና በጣም ጥሩ እንደሆነ እናውቃለን። ግን አደጋ ደግሞ እንዳለው አሁን ከተነበበውም ቃል ማየት እንችላለን። ያዕቆብ መልእክት ምዕራፍ 5 ከቁጥር 1 ጀምሮ እስከ 6 ያለውን እናነባለን። ያዕቆብ መልእክት ምዕራፍ 5 ከቁጥር 1 ጀምሮ እስከ 6። አሁን እናንተ ባለ ጠጎች ስለምደርስባችሁ ጭንቅ ዋይ ዋይ ያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ወርቃችሁ ብራችሁ ዝጓል፣ ዝገቱ ምስክር ይሆንባችኋል፣ ስጋችሁንም እንደ እሳት ይበላል። ለዋለኛው ቀን መዝገብ አከማችታችኋል። ኖርሻችሁን ያጨዱትን የሰራተኞችን ደሞዝ በእናንተ ተቀምጦ ይጮሃል። የአጫጆችም ድምፅ ወደ ጌታ ጸባኦት ጆሮ ገብቷል። በምድር ላይ ተቀማጥላችኋል፣ በሴሰኝነት ኖራችኋል። ለእርድ ቀን እንደሚያወፍር ልባችሁን አወፍራችኋል። ጻድቁን ኮንናችሁታል፣ ገድላችሁትማል፣ እናንተንም አይቃወምም ይላል። እግዚአብሔር አምላካችንና አባታችን እጅግ አድርገን እናመሰግናለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ደግሞ ብዙ ይሆናል ተብሎ በሕያው ቃል ተጽፏል። የተቀመጥነው ሕያው በሆነ በአንተ ቃል ስር ነው። ተናጋሪው እግዚአብሔር ሆይ ቃልን አንተ እንድታበራልን እንድትናገረን በኢየሱስ ክርስቶስ ጌታ ስም እንጸልያለን። ሃሌሉያ። ቃሊ ጌታ ሆይ ውሃ ነው ያጥባል። አቤቱ ጌታ እናንተ አሁን ከሰማችሁት ቃል የተነሳ ነጽታችኋል፣ ተቀድሳችኋል ያልክ ጌታ በኢየሱስ ስም በቃልህ ቀድሰን በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በሁለት በኩል ስለት ካለው ሰይፍ የሚበልጠው ይሄ ቃል የሰውን ነፍስና መንፈስ መለየት አጥንትና ጅማትን የመክፈል አቅም ያለው ቃል በእኛ ውስጥ ጌታ እግዚአብሔር አንተ ያልወደድከውን ነገር ሊነቅል እግዚአብሔር ሆይ አንተ በወደድከው መንገድ ደግሞ ሊያስከደን የሚችል አቅም ያለው የእግዚአብሔር ቃል ነውና ቃል ወደኛ ይምጣ በኢየሱስ ስም። ከቃል ጋር እግዚአብሔር መንፈስ በእያለንበት በእኛ ውስጥ ይግባ። እግዚአብሔር ተናገረኝ መንፈስም ገባብኝ አለ ነብዩ። እግዚአብሔር ሲናገር የእግዚአብሔር መንፈስ ከእግዚአብሔር ቃል ጋራ እኔም ምነግራችሁ ቃል እነሆ እውነት ነው ደግሞ መንፈስ ነው ያልክ ጌታ ሆይ ይሄ የእውነት ቃል ሲናገር የእግዚአብሔር መንፈስ እኛ ውስጥ እንዲገባ በኢየሱስ ስም እንጸልያለን። ምንኛ የታደልን ነን። ኦ የጠባቸው ጡቶች እንዴት የተባረኩ ናቸው ባሉ ጊዜ በኢየሩሳሌም የነበሩ ሴቶች የተባረኩስ እነዚህ የእግዚአብሔርን ቃል የሚሰሙና የሚያደርጉ ናቸው ብለህ ተናገርክ። በሌላም ቦታ ጌታ ሆይ ወንድሞች እኮ ይፈልጓል እናት ትፈልጋለች በተባልክ ጊዜ እነዚህ እኮ እናተ ማናት ወንድሞችስ ማናቸው እነዚህ የእግዚአብሔርን ቃል የሚሰሙ አይደሉም ምን ያልክ። ዛሬ ጌታ እግዚአብሔር ሆይ በእውነት በውስጣችን ጉጉት አድርገህ በውስጣችን ናፍቆት አድርገህ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። እነሆ ከአፉ ቃሉን ልሰማ ወዳለው ጌታ የምንልበት ልብ አንተ ነህ የሰጠህንና እናመሰግናለን። በኢየሱስ ክርስቶስ ጌታ ስም እግዚአብሔር ሆይ አንተ መግበን፣ አንተ ተናገረን፣ አንተ ፈውሰን፣ አንተ ባርከን፣ ክብሩን ሁሉ አንተ ውሰድ በኢየሱስ ክርስቶስ ጌታችን ስም። እግዚአብሔር የተባረከ ይሁን። ባለፈ ሳምንት የነበርንም ወይም ከቤትም የተከታተልን በጣም ደግሞ ያልነበርንም ወይ የረሳንም ካለን ስለምን ነበር የተነጋገርነው? በምድር ላይ ያለን ይሄ ኑሯችን ወይም ደግሞ እድሜያችን ትንሽ እንደሆነ እንደምፋሎት እንደሆነ አሁን ታይቶ በኋላ እንደምጠፋ እንደ ጢስ እንደሆነ እግዚአብሔር ተናገረን። በጣም ትንሽ ጊዜ ነው ያለን። በጣም ብዙ ጊዜ ያለን ይመስለናል፣ በጣም ትንሽ ጊዜ ነው ያለን። ለዚህ ነው ሙሴ እባክን የቀናቶችን ቁጥር አስታውቀኝ አለው። ለምን? እንዳላባክን፣ እንዳላጠፋ፣ እንድጠቀምበት፣ ለእግዚአብሔር ክብር እንዳውለው የዘመናቶችን ቀናት ንገረኝ ነው ያለው። እና ያዕቆብ ከተናገረን ነገር ውስጥ አንድ ጭብጥ ሀሳቦች ባለፈ ሳምንት ወሰድ ነው። ዛሬ የምንኖረው ኑሮ አለ፣ የምሰራ ስራ ደግሞ አለ፣ የሚጠብቀን ደግሞ ፍጻሜ አለ ብለን በዚህ በሶስቱ ነው የጨረስ ነው። ዛሬን ሳይኖሩ ስለ ነገ ብቻ እያሰቡ እየተጨነቁ የሚያልፉ ብዙ ሰዎች አሉ። አለቃ ገብረሐና ናቸው ይባላል ያሉትና እገሌ እኮ ሞቱ ተብሎ ሲነገራቸው መቼ ኖሩና ሞቱ አሉ ይባላል። እና መኖር ማለት ከጌታ ጋር እግዚአብሔር በሰጠን ጊዜ እሱን አክብረን በእሱ ደስ መሰኘት፣
ይሄ በነገራችን ላይ የተረጋገጠ በቃ ቴዎሎጂያንስ ያመጡት ሐሳብ ነው። የሰው የመጨረሻው ደስታ በዚህ ምድር ላይ እነተኛ ደስታ ሰው የሚያገኘው ይሄን ሁለት ነገር ሲያረጋግጥ ነው። የምኖረው በትምክንያት እግዚአብሔርን ለማክበርና በሱ ደስ ለመሰኘት ነው። ሌላ ምንም ትርፍ ነው። እግዚአብሔርን ማክበር በሱ ደግሞ ደስ መሰኘት to glorify God and to enjoy him. ይሄው ነው በቃ የሰው ነገር እና ከዚህ ውጪ የሆነው ነገር ከባድ እንደሆነ በዚህ ጊዜ የምሰራስራላ እንዳለና ነገ ደግሞ በያው እግዚአብሔር ፊት የምንቆም አካውንታብል ነን ለተሰጠን ነገር በሙሉና እነዚህን ሶስቱን ሐሳብ ባለፈ ሳምንት አይተናል። ዛሬ የብልጥግና አደጋ ነው የምናየው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሌሎች ብዙ ርዕሶች በላይ ያስተማረው ስለ ገንዘብ ነው። አይገርማችሁም? ወይም ስለ ንብረት በአጠቃላይ ደግሞ ስለ ኢኮኖሚ ነው። ጌታ ከሌላ ርዕሰ ጉዳዮች በላይ የተናገረው ስለዚህ ሐሳብ ነው። ለምሳሌ ከእምነት በላይ፣ ከጸሎት በላይ፣ ከመንግስተ ሰማይ በላይ፣ ከገሃነም በላይ ጌታ ምንድነው ያስተማረው? በመጽሐፍ ቅዱስ ላይ ብዙ ሰፊ ጊዜ ወስዶ ያስተማረው ወይም ደግሞ ያስተማረ የምትጠቀምባቸው ምሳሌዎች ምንድናቸው ቢባል ኢኮኖሚ ነው። ገንዘብ ነው፣ ንብረት ነው። በተለያየ ቋንቋም ቢመጣ ያው ንብረት ነው። ከ38 ምሳሌዎቹ 16ቱ ስለ ገንዘብ ነው የተናገረው ጌታ። በወንጌል ላይ ከ10 ቁጥሮች አንዱ የምናገረው ስለ ገንዘብ ነው። አገርማችሁም በጣም ይሄ ሰፊ ቦታ ያዘ ነገር ነው ማለት ነው። ቤተ ክርስቲያን አሁን ስንመጣ እሁድን መጣለን እንደቀድሞ ከሆነ ሮብ አለ ጥቂት የጸሎት ጊዜያት የመጽሐፍ ቅዱስ ህብረቶች አንዳንድ ግኝቶች እናረጋለን። በቀረው ግን ከሰኞ እስከ ሰኞ ከማንጋ ነው ምን እሺ ያሰብን ነው የምንውለው ቢባል ስለ ንብረት ነው። ወደ ቤት ከሄድን በኋላ ማሰብ ምን ጀምረው ስለ ስራ ነው፣ ስለ ኑሮ ነው፣ ስለ ገንዘብ ነው፣ ስለ ንብረት፣ ስለ ነገ ነው፣ ስለ ጡረታ ነው፣ ስለ ወደፊቱ። በአንድም በሌላም መንገድ ከገንዘብ ጋራ የተያያዘ ሐሳቦች ስለምናስብ ጌታ ይህንን ጊዜ ወስዶ ማስተማሩ ትልቅ ነገር ነው። በእግዚአብሔር ቃል ይሄ ነገር በዝርዝር መቅረቡ በጣም አስፈላጊ ነው ብዬ ነው ማምነው፣ እናንተም እንደምታምኑት። ገንዘብ በራሱ ጥሩ ወይም ደግሞ መጥፎነት የለውም። ጥሩም ሆነ መጥፎ የምናደርገው የምንጠቀምባት ሰዎች ናቸው። አንዱ ገንዘብ ካለው ሰው ይረዳበታል፣ ሌላው ደግሞ ሰው ይጎዳበታል። አንዱ መድኃኒት ገዝቶ ለሐኪም ቤት ያቀርብበታል፣ ሌላው ደግሞ ድራግ ገዝቶ ለሰዎች ለማትረፊያ ሲል ለሰዎች ጉዳት ሊሰጥ ይችላል። ገንዘብ ለአንዱ ጨካኝ ጌታ ነው፣ ለሌላው ደግሞ ታማኝ ሎሌ ነው። ስለዚህ ገንዘብ በራሱ መጥፎ ወይም ደግሞ ጥሩ ነው የምንለው ሳይሆን ተጠቃሚው ሰው ግን ገንዘብን ለመልካም ሊያደርገው ይችላል፣ ደግሞም ለመጥፎ ሊያደርገው ይችላል። ጌታ ኢየሱስ ክርስቶስ በተራራው ስብከት ላይ ሰው ለሁለት ጌታ ሊገዛ አይችልም ነው ያለው። ለገንዘብም ለእግዚአብሔርም መገዛት አንችልም። ምርጫ ማድረግ አለብን። አንደኛው ማክበር ሌላኛው መናቅ ሊኖርብን ይችላል ማለት ነውና ጌታ ይሄንን በትክክል አስፍሮታል። ዛሬ ያዕቆብ ምገርማቹ የምናገረው ሰዎች በጣም ባለጠጎች የሆኑ ሰዎች ናቸው። ብዙ የእግዚአብሔር ሰዎች መጽሐፍ ቅዱስን የሚተነትኑትን ሰዎች ማብራሪያዎችን ሳይ ይሄ ያዕቆብ አድረስ የሚያደርገው እዚህ ላይ ክርስቲያኖችን አይደለም ነው የሚሉት። ምክንያቱም ያዕቆብ ከሌላ መጽሐፍት በሙሉ ቅዱሳንን አድረስ ያደርግ ወንድሞቾ ይላል። ብዙ ቦታ ከ30 በላይ ከያዕቆብ ምዕራፍ 5 ላይ ወንድሞቾ እያለ ነው አድረስ የሚያደርገው። እዚህ ላይ ግን በቀጥታ ይሄድና አሁን እናንተ ባለጠጎች ስለምደርስባችሁ ጭንቅ ዋይ ዋይ በሉ ይልና ቁጥር 7 ላይ የዛሬው ትምህርት የሚያልቅበት ቦታ ወዲያው ደግሞ ሲመጣ ወንድሞቾ ይላል። ስለዚህ ያዕቆብ የምናገረው ጌታ ለማያውቁ በጣም በጣም ባለጸጎች ለሆኑ በውጭ ላሉ ከእግዚአብሔር ይልቅ በገንዘባቸው ለምታመኑ ሰዎች ነው ይላሉ። እንደዛም ከሆነ ጥሩ ነው። ለመሰራቹ ለነሱ የተነገረው እኛ ደግሞ ለኛ ብለን መስማት አለብን ጌታ ስለ ገንዘብ ምን እንደምናገር። በእኛ ውስጥ ደግሞ የችግር ካለ እግዚአብሔር ቃል እንዲያሳየንና እንደ እግዚአብሔር ሐሳብ ሁሉንም ነገር መያዝ እንድንችል ጌታ እንድረዳን ያስፈልጋል። እንግዲህ ሲጀምር ምን ይላል? አሁን እናንተ ባለ ጠጎች ሆይ ስለምደርስባችሁ ጭንቅ ካሁኑ ዋይ ዋይ ብላችሁ አልቅሱ ይላል። በዚህ 6 ቁጥር ውስጥ ግን
ምንድነው ችግሩ? ገንዘቡ ነው ወይ? ችግሩ ምንድነው ብለን ስናይ አይደለም ቀድም ስንጀምር እንደተነጋገርነው ሰዎቹ ናቸው ችግሩ እንጂ ገንዘቡ አይደለም። ሶስት ነገሮችን በጣም አድሬስ ያደርጋል ያዕቆብ። ዋይ ማለት ያለባቸው ማልቀስ ለምን እንዳለባቸው ሶስት ነገሮችን ይነግረናል። የመጀመሪያው ነገር ገንዘቡን ያገኙበት መንገድ ነው። ገንዘቡ እንዴት መጣ ነው? ሁላችንም አድማጮች ከሩቅ ያላችሁ ዝም ያለን ቅዱሳን እግዚአብሔር በመድራዊ በረከት ሁሉ ይባርከን አሜን። አዎ በመንፈሳዊ በረከት ተባርከናል። ኤፌሶን ምዕራፍ 1 ቁጥር 3 ላይ በቃ በመንፈሳዊ በክርስቶስ ኢየሱስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችንና መላታችን ኢየሱስ ክርስቶስ አምላክና አባት ይባርክላል። ተባርከናል እግዚአብሔር ይመስገን። ደግሞም በመድር ምላይ እግዚአብሔር እስራኤላውያንን ወደ ምን አይነት ምድር ነው ወሰዳን? በቃ ድንጋዩ ብረት ወደ ሆነበት ምድር ነው ያስበ ያመጣዋችሁ። ይሄን ሁሉ ባገኛችሁ ግዜ ግን ጉልበቴ ኃይለ ይሄን አመጣት በሉ። እግዚአብሔር እኮ ካልቆፈር ነው ጉድጓድ ውሃ አጠጣን። እሱ ትልቅ አምላክ ነው ብላችሁ ነን አምልኩ ነው የሚለው እንጂ እነዚህ በገንዘብ በራሱ ንብረት በራሱ መጥፎ ነው ማለት አይደለም። ችግሩ እነዚህ ሰዎች ምን ይላቸዋል? እንዴት ነው ያመጣችሁት ነው። ስለ ሀብታሞቹ ስንናገር ስለ ባለጠጎቹ ስንናገር ወይም ጌታን ስለማያውቁ ሰዎች ስንናገር እኛም ደግሞ መስማት አለብን። ምራፍ 5 ቁጥር 4 እስከ 5 ላይ እነሆ እርሻችሁን ያጨዱትን ሰራተኞች ደሞዝ በእናንተ አሁን ይጮሃል ይላቸዋል። እርሻችሁን ያረሱ ሰራተኞች ደሞዝ እየጮኸ ነው ያለው። ያጫጆች ድምጽ እኮ ወደ ጌታ ጸባኦት ገብቷል። ማለት ይሄን ሁሉ ገንዘብ ያግበሰበሳችሁት እናንተ ሰርታችሁት አይደለም፣ በትክክለኛ መንገድ አይደለም። ለሰራ ሰው ደሞዝ ይገባዋል። የደከመ ሰው ደግሞ የግድ የድካሙ ውጤት ማግኘት አለበት። ከብቱን የሚጠብቅ ወተቱን ከመጠጣ የመጀመሪያ ነው ይላል። ስለዚህ ይገባቸዋል። ነገር ግን የእናንተ ገቢ የመጣው በዚህ መንገድ አይደለም ይላል። ምንድነው የምለው? ያጫጆቹ ድምጽ እኮ ከፍላለው ብለ በተዋዋልኮ እኮ አልከፈልክም። ይሄን በተስማማችሁት እኮ አይደለም አሁን የተከፈሉት። እነሱ እኮ ቤት ገብተው እየጮው ነው ያሉት። የኛ ሀገር ተረት አለ አይደል? የትም ፍጪው ዱቄቱን አምጪው የሚባል። የትም ፈጭተን ዱቄቱን እንድናመጣ እግዚአብሔር አይፈልግም። ከልቤ ነው የምላችሁ፣ የምመለከው አምላክ ቅዱስ አምላክ ነው፣ እውነተኛ አምላክ ነው። ለዚህ ለሚያልፍ ለትንሽ ደቂቃ እያታለልን እያጭበረበርን የትም ፈጭተን የምናመጣውን የአምልኮ ገንዘብ አይደለም እግዚአብሔር። ኧረ እሱ ባለጸጋ አምላክ ነው። ክብር ለጌታ ይሁን። ከእኛም በፊት የነበረ ያለ ለሁል ጊዜ የምኖር አምላክ ነው። የራሱን ስራ ፋይናንስ ማድረግ የሚችል አምላክ ነው። እግዚአብሔር ስሙ የተባረከ ይሁን። ቤታችን ውስጥ በረከት እንዲገባ ከፈለግን እንግዲህ እነዚህ ሰዎች የተቸገሩበትን ችግር አድሬስ ማድረግ አለብን። ቁጥር 6 ላይ ጻድቁን እኮ ኮንናችሁታል ገድላችሁትማል እናንተንም ደግሞ አይቃወም ይገርማችኋል አይቃወማችሁም ይላል። እንግዲህ ተመልከቱ፣ ተዋውለው ለሳምንት ይሄን ያህል እንከፍላለን ይሄንን እርሻ እረስልኝ ወይም ይሄን ይሄ ልጨድልኝ ብላችሁ የሚገባቸውን ገንዘብ አልሰጣችሁም። ቤታቸው ገብቶ ችግረኞች ያለቅሳሉ። የእነሱ ጸሎት ወደ እኔ ደርሷል፣ እንባቸውን አይቻለሁ፣ ለቅሷቸውን ሰምቻለሁ። ግን እነዛ ሰዎች እናንተን መቃወም አልቻሉም ይላል ቁጥር 6 ላይ። ለምንድን ነው ያልተቃወሙት? ከና ካተው ከስራው አባርሬሃለሁ ሊባሉ ይችላሉ። አያችሁ፣ በቃ እንደምንም ጨክኜ አብቃቅቼ ልኑር በዚህ ሳምንት፣ በሚቀጥለው ደግሞ በሱ በኩል እንደገና አባረካለሁ ብሎ ሐሳብ ስላላቸው ደፍሮ እንኳን መናገር የሚፈልጉትን አልተናገሩም ይላቸዋል። አይገርማችሁ? አምላካቸው ግን ይሰማል፣ አምላካቸው ግን ያያል። የሚገርማችሁ እግዚአብሔር በጣም ቅድም እንዳልኳችሁ ስለ ባለጠጎች አይደለም ብዙ ስለ ድሆች ብዙ ተጽፏል። በሕግ ላይ በጣም ብዙ ቦታ ተጽፏል። ሁሉን ለማየት ጊዜ የለንም። ዘዳግም 4:15 ላይ ግን ድሃ ነውና የነፍሱም ጠንክራ ትፈልገዋለችና ወደ እግዚአብሔር እንዳይጮህብህ ኃጢአትም እንዳይሆንብህ ደሞዙ ፀሐይ ሳይገባ ስጠው ይላል። አይገርማችሁ?
ይሄ አሁን 21st century አሜሪካ ውስጥ ስላለን ትንሽ የተለየ ነገር ሊሰጠን ይችላል። በዛን ጊዜ ግን ምገርማችሁ ያ ደሃው ያ ጻድቅ ተባለው ምንም የሌለው ሰው ልጆቼ ሆይ በርቱ በርቱ ደናዋሉ ሄጄ ሰራለው ዛሬ ደሞዝ ቀን ነው እና ደሞዝ ተቀብዬ መጥቼ ደግሞ ምግብ ይዤ መጣለው ጠብቁኝ ብሏቸው ነው የሄደው። ስለዚህ ፀሐይ ሳይገባ እራት መብላት አለባቸው። በነገራችን ላይ አልተሰጠውም የለኝም ዛሬ ለምን ትጨቃጨቃለህ? ከዛ በላይ ብናገር በሚቀጥለው ምሳምን አትምጣ ሊባል ይችላል። ስለዚህ እሺ ብሎ ባዶ እጁን ወደ ቤቱ ገባ። እምገርማችሁ በዚህም ሀገር ብዙ ጥናቶችን አይቻለሁ። በጣም ሚሊየነር ቢሊየነር የሚባሉ ሰዎች በትክክለኛ መንገድ ከሰሩ እዛ አይደርሱም ነው የሚባለው። ኤክስፐርት አይደለሁም በዛ መንገድ። ግን የሆነ ነገር አድርገው እንጂ በቀጥታ በትክክል ተሰርቶ ያን ያህል ሰው ሊደርስ አይችልም ነው የሚባለው። ስለዚህ ሀብት በራሱ መጥፎ አይደለም። ሀብቱ የመጣበትን መንገድ ግን ጥንቃቄ ልናደርግ ይገባናል። አሜን። ታዲያ ይሄ ጌታን ለማያውቁ ሩቅ ላሉ ሀብታሞች ብቻ ነው የምናገረው እግዚአብሔር ቃል? አይደለም። ለእኔና ለእናንተ የምናገረው ነገር አለ። እግዚአብሔር የእጃችንን ስራ እንዲባርክ፣ አይምሯችን እንዲባርክ። ሃሌሉያ። ገቢ ብቻ አይደለም፣ ወጪያችንን ጌታ እግዚአብሔር እንዲቆጣጠር እንዲባርክ። ይሄንን ነው ከእግዚአብሔር ጋር ተስማምተን ስንኖር። ሁለተኛ፣ አንደኛ ያገኙበት መንገድ ሲሆን፣ ሁለተኛ ገንዘቡን ደግሞ የሚያስቀምጡበትን መንገድ በደንብ እናገራለን። እንዴት ኢንቨስት እንደሚያደርጉ ያዕቆብ ምዕራፍ 5 ቁጥር 2 እስከ 3 ምን ይላል? ልብሳችሁ በብል ተበልቷል፣ ወርቃችሁና ብራችሁ ደግሞ ዝጓል፣ ዝገቱም ደግሞ ምስክር ይሆንባችኋል፣ ለኋለኛው መዝገብ አከማችታችኋል። ይህ ስለ ኢንቨስትመንት ነው የምናገረው። የት ቦታ ነው ያስቀመጣችሁት? የት ጋ ነው ያጠራቀማችሁት? በዛን ጊዜ እንግዲህ ተመልከት፣ መጽሐፍ ቅዱስ ሲጻፍ ሰው ገንዘብ የሚያስቀምጥበት የተወሰኑ መንገዶች አሉ። አንደኛ እህል ስለሆነ ጎተራ ነው። ሁለተኛ ደግሞ ልብስ ነው። ሶስተኛው ደግሞ በብርና በወርቅ ነው። እነዚህ ሶስቱም መንገዶች ደግሞ ዋስትና እንደማይሆኑ ጌታ በወንጌል ላይም በትክክል ተናግሯል። ልብሳችሁ ምን ሆኗል ይላል? በብል ያው አንዱ በአንዱ ላይ ተቀምጦ አንዱ በአንዱ ላይ ተቀምጦ ተደራርቦ ሳይጠቀሙበት ሳይከፍቱት እንደታሸገ ባስቀመጡበት ቦታ ብል አግኝቶታል። ወርቁንም ቢሆን ደግሞ ምን አግኝቶታል ይላል? ዝገት አግኝቶታል። ለኋለኛው ዘመን ያስቀመጣችሁት ይህንን ነው። መጽሐፍ ቅዱስ ስለ ቁጠባ ብዙ የሚያስተምረን ነገር አለ። ቁጠባ ሴቪንግ ወይም ደግሞ ኢንቨስትመንት፣ እግዚአብሔር የሚሰጠንን ገንዘብ ማስቀመጥ፣ ከዛ በኋላ ደግሞ የሚበዛበትን መንገድ መፈለግ። ይህንን እግዚአብሔር በደንብ ይናገራል። በጣም ይሄ ትልቅ ነገር ነው። እዚህ ጋር ግን የምናገረው ስለዛ አይደለም። የሚገርማችሁ የቴሌቪዥን ፕሮግራም አይታችኋል ብዬ አስባለሁ፣ ሆርዲንግ የሚባል። በቃ ያለ የሌለውን ነገር የሚያስቀምጡ ሰዎች፣ ምንም ነገር መጣል የማይፈልጉ ሰዎች። እና ሄዳችሁ የትም ቦታ ብታዩ የሚገርማችሁ እግር ማስገቢያ ቦታ ቤታቸው ውስጥ የለም። እቃ ይመጣል እንጂ አይወጣም። ስለዚህ በጣም ብዙ ነገር የተግበሰበሰ ነገር ነው። ሆርዲንግ ማለት ማግበስበስ ማለት ነው። እነዚህ ሰዎች ግን ከቁጠባና ከኢንቨስትመንት ጋር ግንኙነት የለውም። ምንድን ነው ልዩነቱ ፓስተር ካላችሁኝ፣ ልዩነቱ ሰዎች እንደዚህ የሚያግበሰብሱት ለዋስትና ነው የሚፈልጉት። የሚቆጥቡ ሰዎች፣ ኢንቨስት የሚያደርጉ ሰዎች ገንዘብ ዋስትናቸው አይደለም። ማለት ስለ እያንዳንዱ ሰው አይደለም የምናገረው፣ ፕሪንስፕሉ ግን መሪው ግን ይሄ ነው። የምናስቀምጠው ዋስትና ያስቀመጥኩት ገንዘብ ነው ብለን አይደለም። የምናስቀምጠው የእግዚአብሔር ገንዘብ ስለሆነ እኛም የእግዚአብሔር ስለሆንን እግዚአብሔር በፈለገ ሰዓት በፈለገው ቦታ እንዲያደርግ በእኛም በኩል አልፎ እናስቀምጣለን። ግን ልባችን እዛ ገንዘብ ላይ አይደለም ያለው። ሆርድ የሚያደርጉ ሰዎች ግን፣ ዝም ብሎ የሚያካብቱ ሰዎች ግን፣ በጣም የሚያጠራቅሙ ሰዎች ግን፣ ኢንቨስትመንታቸው በዚህ ምድር ላይ ያደረጉ ሰዎች ለኋለኛው ዘመን ያስቀመጣችሁትን እዩ ይላል። እነዚህ ሰዎች ለዋስትና ነው ያንን የሚያደርጉት። ባለጠግነትን የምተማመን ሰው ይወድቃል፣ ጻድቅ ግን እንደ ቅጠል ይለመልማል ይላል።
በውስጣችሁም ቢሆን ይሄንን ውሰዱት አሜን በሉ እግዚአብሔር የተባረከ ይሁን ጻድቅ ግን ከእግዚአብሔር ጋር የምራመድ ሰው ግን እንደ ቅጠል እየለመለመ ይሄዳል ይላል ይሄ ችግር የለብንም እኛ ሆርድ አናደርግም እኛ አናግበሰብስም እኛ እስቲ የእያንዳንዳችን ክሎዚት ይሄንን ይመስክር ያው የተለመደ በተለይ በዚህ ሀገር ዋኪን ክሎዚት አይደለም ባለው ምን አስፈልገ የናይል ውስጡ መረማመድ ምን አስፈልገ እነት በሰሞኑ የምንለብስ ከሆነ ግን ይሄ ስሜት ውስጣችን ገብቶ መሰላቸው እናደርገው እንዳውም በጣም ብዙ በዚህ ስፒሪቹዋል ዲሲፕሊን ነገራችን ላይ ይሄ ትልቅ መንፈሳዊ ልምምድ የሚጠይቅ ነገር ነው ላለፈው 6 ወር ያለበስነው ልብስ የኛ አይደለም ላለፈው 6 ወራት ያላደረግነው ጫማ የኛ አይደለም ብዙ ሰዎች ያን ጫማ ይፈልጋሉ ብዙ ሰዎች ያን ልብስ ይፈልጋሉ ወገኖቼ በጣም እርግጠኛ እንድትሆኑ የምፈልገው ትንሽ ነገር ካለ ይበቃናል በኋላ እንመለከታለን ግን እንደዛ አይደለም በጣም የምናስቀምጠው ነገር አለ ክረምት ሲመጣ በጋን ያስታውሰና አትጣለው ለበጋ ቁጭ አድርጋ በጋ ሲመጣ ክረምት ያስታውሰና ለክረምት ይሆናል የትም እንዳይሄድ እንላለን ከዛ ክረምት ሲመጣ ማናደርገውም በጋም ሲመጣ እናደርገውም ሌላ ግን ከውጪ ይመጣል በጣም ቦታችን ተጨናንቋል እንደዚህ ነው ኢንቨስት እንድናደርግ እግዚአብሔር ንብረት የሚሰጠን ለዚህ ነው አይደለም አላማ አለው ጌታ ጆን ወስሊ የሚባሉ ምወዳቸው ታሪካቸው በሙሉ በጣም ምታነጽባቸው ሰው ናቸውና እኚህ ሰውዬ ስለ ገንዘብ እንዲህ ብለው ተናገሩ በጣም አስፈልጊ ነው ብዬ ስለማምን ነው የቻላችሁትን ያህል ሰርታችሁ አግኙ የቻላችሁትን ያህል ቆጥባችሁ አስቀምጡ የቻላችሁትን ያህል ደግሞ ስጡ ይላሉ make all you can save all you can give all you can እምገርማቹ የምንሰራው የምናስቀምጠው እግዚአብሔር ስፈልግ ደግሞ እንድንሰጥ ነው እንጂ ቁጥር ያያየን እንድንኖር አይደለም ናኝ ጆን ወስሊ የሚባሉ ሰውዬ በጣም አብታም ናቸው ብዙ መጻፍ ጽፈዋል በዛን ጊዜ በነበሩበት ሰዓት ሰው ብዙ ገንዘብ በሌለው ሰዓት በጣም አብታም ነበሩና ምንድነው መንጸልይሎት ተብሎ ሲጠየቁ አንድ ጸሎት ሲሞት 5 ሳንቲም ይዤ እንዳልሄድ እንዳልሞት ይቅርታ አይ ሞተዋል 50,000 ዶላር ባንካቸው ውስጥ አለ እንድባል አልፈልግም የሰራውትን ሁሉ ያስቀመጥኩትን ሁሉ ሰጥቼ እንድሄድ ጸልዩልኛሉ እኛንም እግዚአብሔር በዚህ ይርዳን የሚገርማችሁ ሆርድ የሚያረጉ ሰዎች በጣም የሚያግበሰብሱ ሰዎች ያላቸው እንኳን አይመስሉም በጣም ብዙ ታሪኮችን ሰምቻለሁ በካሊፎርኒያ በዚህም ሀገር በተለያየ ጊዜያት ምንም የሌላቸው የሚመስሉ ምስኪን ሰዎች ከሞቱ በኋላ ቤታቸው ተገብቶ ሲበረበር በካሽ 200 ሺህ ካሽ በላስቲክ አስሮ አልጋ ስር አድርጎ ቤታቸው እንዳልኳችሁ ቀደም እግር የሚያስገቡበት ቦታ የለም በዛው መጠን ደግሞ ገንዘብም ነበራቸው ሳይጠቀሙ ኢንቨስት ሳያደርጉ ይሄው የእግዚአብሔር ቃልው እንደምናገረው ይሄ በብል መበላት ማለት ይሄ ነው ሌባ ቆፍሮ አገኘው ማለት ይሄ ነው ብልና ዝገት አገኘው ማለት ይሄ ነው ስለዚህ የመጀመሪያው የተነጋገርነው ሐሳብ ገንዘብ በራሱ መጥፎ አይደለም የመጣበት ግን መንገድ በራሱ መጥፎ አይደለም ኢንቨስት ያደረግንበት ወይም ደግሞ ያስቀመጥንበት መንገድ ሶስተኛ እና የመጨረሻው ደግሞ የምንጠቀምበት መንገድም ወሳኝነት አለው ያዕቆብ ምዕራፍ 5 ቁጥር 5 ላይ ምን እንደምል ተመልከቱ በምድር ላይ ተቀማጥላችኋል በሰሰኝነት ኖራችኋል ለእርድ ቀንም ደግሞ እንደምወፍር ልባችሁ ምን አድርጓል አወፍራችኋል ይላል ምን ማለት ነው እስከ መጨረሻ ድረስ ገንዘቡን በራሳቸው ላይ ነው የምትጠቀሙት ማለት ነው ሁሉ ነገር ያስፈልጋል በነገራችን ላይ እሱን ከተከታተልን ለፍላጎታችን መጨረሻ የለውም ካሁን በፊት እንደተነጋገርነው በትንሽ ነው የሚጀምረው ለስሜታችን ገደብ ካልሰጠን ለምንድን ነው ይሄ ነገር የምፈልገው ይሄ ነገር ያስፈልገኛል ወይስ እፈልገዋለሁ አምላኬ እንደ ባለ ጠግነቱ መጠን የሚያስፈልጋችሁን ሁሉ በክብር በክርስቶስ ኢየሱስ ይሞላባችኋል የሚያስፈልጋችሁን ማስፈልገን እኛ ምንፈልገው ነገር አለ እነዚህ ሰዎች ገንዘባቸውን እንዴት ነው የምትጠቀሙት በሚፈልጉት መንገድ ተመልከቱ በምድር ላይ ተቀማጥ ተቀማጥ የነው ምኖረው
በአንድ መኪና ይጀምራል ወደ ሁለት መኪና ይሄዳል በአንድ ቤት ይጀምራል ከዛ በኋላ ደግሞ አንዱ ቤት ወደ ሁለት ቤት ሁለቱ ቤት ደግሞ አሁንም ኖርበት አለ ከዛ በኋላ የቫኬሽን ቤት ይላል ቫኬሽን ቤቱ አሜሪካ ይሁን ወይስ ኢትዮጵያ ስሜታችን የምነግረን ነገር ያተከተለ እነዚህ ነገሮች ማድረግ እንችላለን እነዚህን ሰዎች ያዕቆብ እንዴት እንደሚገስጻቸው የምጠብቃቸውን ፍርድ እንዴት እንደምነግራቸው ማየት እንችላለን። በሰይሰኝነት ኖራቸዋል። በጣም ወፍራቸዋል። ግን ይሄ ውፍረት ለእርድቀን ሆናቸዋል። ለዛ ነው የወፈራችሁት። የምጠብቃችሁ ነገር አለ። የምጠብቃችሁ ፍጻሜ አለ። እያለ ነው የምነግራቸው። እግዚአብሔር ግን የሚሰጠን ገንዘብ ቅድም እንዳልኳችሁ ለመስጠት ነው። የአብርሃም በረከት ያግኘን አሜን ይሄ የአብርሃም በረከት ማለት ይባርካለው ለበረከትም ትሆናለህ ነው የሚለው እኛ ጋር ወገኖቼ እግዚአብሔር በረከት እንዳይቆም መጠንቀቅ አለባችሁ የምትሰጠን ለመስጠት ነው ግዘም ከተሰጠን ግዘ ለመስጠት ነው ዕውቀት ከተሰጠን ለመስጠት ነው እግዚአብሔር በንብረት ቢባርከን ደግሞ ማን ነው መባረክ ያለበት ብላችሁ ጌታን ጠይቁት ማን ልባርክ ብላችሁ ለምን እኛ ባስተላለፍን መጠን ልክ እንደ ዮርዳኖስ ወንዝ ህይወታችን ፍሬሽ የሆነ ይሄዳል እግዚአብሔር የተባረከ ይሁን አሜን አይ እንጂ ዝም ብለን ለማካበት አይደለም ዝም ብለን ለማካበት አይደለም ይሄ በጣም ጌታ ኢየሱስ ክርስቶስ የተናገረው ምሳሌዎች ማከለ አንዱ ያ በጣም ባለጠጋ ገበሬ ብዙ መከር ብዙ ምርት የሆነለት ሰው አንድ ጎተራ ብቻ ነበረው ከዛ በኋላ በጣም ገረመው በቃ ተባረከ ይሄ ነው የማይባል ምርትና አዝመራ ሲሆንለት ላስፋ አለ ሁለተኛውም ጎተራ ሞላ ሶስተኛውም ሞላ ከዛ በኋላ እንደ እግዚአብሔር ሆይ ለምን ባረከኝ ለምንድነው ይሄ ሁሉ የሆነልኝ ከማን በልጬ ነው ማን ልባርክ ብላችሁ እንዲህ መጸለስ ትጀምሩላችሁ ጌታ ደግሞ ሌላ አቅርቦታለሁ እግዚአብሔር የተባረከ ነው። ይሄን የተለማመዳችሁ ሰዎች አላችሁ። ይሄንን እግዚአብሔር ያብዛልን። አሜን። አንድ ሰው ያለ በጣም የሚሰጥና በጣም ደሙ ሰው ዛሬ ደሞ ለእንትና መስጠት አለብኝ። ዛሬ ደሞ በልበ የገሌና መጣ መባረክ አለብኝ። ያለ የሚባርክ ሰው አለና ቀርበው ጠየቁት። አንተ ሁሉ ጊዜ እንደሰጠህ ነው። ሁሉ ጊዜ እንደባረክ ነው። ስታጣ ደግሞ አይተን ያናውቅምና ምስጢሩ ምንድነው አለ። አይ አነ ባካፋ ሰፍሬ ሰጣለሁ እግዚአብሔር ደግሞ ባካፋ እየሰፈረይ ሰጠኛል ልዩነቱ ግን ከኔ አካፋ የሱ ይበልጣል እግዚአብሔር ስሙ የተባረከ ይሁን በእውነት እግዚአብሔር እኛ ታማኞች ሆነን አስተላላፊዎች ከሆነን በቃ እግዚአብሔር ወይ ለምን ባረከኝ በቃ እኔ ወጪዎች አሉ ገቢዎች አሉ ከዛ በላይ እግዚአብሔር ከባረከን ምን እንዳደርግ ነው የምትፈልገው ብለን ከእግዚአብሔር ጋር መነጋገርን መለማመድ አለብን ታውቃላችሁ በዚህ ምድር ሰው ባለጸጋ ነው ማለት በሚቀጥለው ምድር ከእግዚአብሔር ዘንድ ባለጸጋ ነው ማለት እንዳይሆነ በዚህም ምድር እንኳን በመንፈሳዊ ነገር ባለጸጋ ነው ማለት አይደለም አላዛር የሚባል በጣም ለማኝ ሰው ነበር እምገርማችሁ እሱ የሚመኘው ውሾች ከመበሉት ይመኝ ነበር ጓደኞቹ ውሾች ነበሩ መተው ቁስሉን እንኳን ይልሱለት ነበር ይላል በቃ የሱ የቅርብ ጓደኛው ውሻ ነው እምቀመጠው ግን በሀብታም ሰው የቤት በር ላይ ነው ሀብታሙ ሲወጣ ሲገባ ያየዋል ይሄን ሰው የላስገባው ወይም ደግሞ አንድ ነገር አድርገን ኑሮ ሊለውጠው ብሎ ተዝ ብሎ ታያቅም ከዛ በኋላ የማይቀር ነገር ነው ድሃው ሞተ ሀብታሙ ሞተ መጽሐፍ ቅዱስ ግን ከዛች ደቂቃ በኋላ ስለ ሞት ሲናገር ምንድነው የምለው ሀብታሙ ሞተ ተቀበረ ይላል ድሃው ግን ሞተ መላእክት መተው ደግሞ ወሰዱትና ወደ አብርሃም ጉያ አመጡት ይላል ከዛኛው ጋራ ምንም አይነት መልአክ የሚባል ነገር የለም ከሄዱ በኋላ ደግሞ የነበረው ነገር ያ ሀብታሙ ሰውዬ የምናገረው ነገር ተሰቃይቶ restless ሆኖ እባክን አብርሃም አባቴ ወይ እባክን አንድ ነገር ልለምን ይሄ አላዛር የሚባለው ማቆ ሰው ነው በጣቱ ውሃ ነክቶ ምላሰ ላይ ጠብ እንዲያደርግልኝ ምንም ከዛም በኋላ ብዙ ነገሮች ተናግሯል ያኛው ግን በጣም አርፏል ከአምላኩ ጋራ አያችሁ በዚህ ምድር ባለጠጋነን ማለት በእግዚአብሔር ነገር ባለጠጎችነን ማለት አይደለም ከእግዚአብሔር ጋር ያለንን ብልጥግና በመንም ልንለውጠው አንችልም እግዚአብሔር አሁንም ያብዛልን ክብር ለጌታ ይሁን ሶስት ነገር ነው ተነጋገርነው ገንዘቡ የምመጣበት መንገድ ገንዘቡን ኢንቨስትመንት እናደርግበት መንገድ ገንዘቡን የምንጠቀምበት መንገድ
ይሄ ይሄ ቀላል ነገር አይምሰላችሁ። አንድ ሰው መጻፍ ጽፏል ስለ ስፒሪቹዋል ዲሲፕሊን እና የተለያየ ዲሲፕሊን የጸሎት ዲሲፕሊን አለ መጻፍ ቅዱስ የማጥናት ዲሲፕሊን አለ አንዱ ዲሲፕሊን ዲሲፕሊን ኦፍ ሲምፕሊሲቲ በቃ በትንሹ መኖር በትንሹ መኖር በእውነት መንፈሳዊ የሚነግረኝ ነገር እግዚአብሔር ሊያዘጋጀን ይፈልጋል ገና ከባድ ጊዜ ይመጣል ገና ከባድ ጊዜ ይመጣል በቃ መመቻቸት አለብን ለሁለት ነገር አንደኛ ከእግዚአብሔር ጋራ በቃ እሱን እንጆይ ያር ከሱ ጋራ ደስ ይያለን እንድንኖር ሁለተኛ ለመስጠትም ለመዘጋጀት በጣም ብዙ ከባድ ዘመን ፊታችን አለ ብዬ ነው ማስበው ስለዚህ አንዱ ዲሲፕሊን በቀላሉ መኖር በቀላሉ መኖር ያው ምን ያስፈልገኛል አስፈልጊ ነገር ኮነ ጌታም ያዘጋጃል ብናወጣም ልቆጨን አይገባም ነገር ግን የፈለግነው ነገር እየተከታተልን የምንሮጥበት ዘመን አይደለም ወገኖች ሆይ ተጠናቀን ከጌታ ጋራ የምንኖርበት ዘመን ነው ብዬ ነው ማምነው ስለዚህ ከዚህ ሐሳብ ሶስት ነገርን ላካፍላችሁና ምን እናድርግ ወደምለው ልውሰዳችሁ ምን እናድርግ ወገኖች የእግዚአብሔር ቃል የሚነግረን በተለይ በተለይ አንደኛ ጢሞቴዎስ ምዕራፍ 6 ቤታችሁ አጥኑት ነገር ግን ከምንማረው ነገር አካሄዳችን ገንዘብን ከመውደድ መጠንቀቅ አለብን ገንዘብን ከመውደድ መጠንቀቅ አለብን ዕብራውያን 13:5 ላይ አካሄዳችሁ ገንዘብን ያለ መውደድ ይሁን ይላል አካሄዳችን ማንን መውደድ ይሁንልን እግዚአብሔርን መውደድ ሃሌሉያ በቃ እናንተ ምንን ታመልካላችሁ እግዚአብሔር ሕልናዋችሁን ይባርካል እናንተም ትታዘዙኛላችሁ እነዚህ በረከቶች ሁሉ ደግሞ ይከተሏችኋል ይላል ዛሬ በጣም ያፈርነው በመንደነው ቢባል እግዚአብሔርን ሳይሆን ገንዘብ በሚወዱ አገልጋዮች ነው አፋችንን ከፍተን መናገር እንዳንችል የሚያደርገን ነገር ማለት ነው እግዚአብሔር እሱን የሚወዱትን እሱን የሚከተሉትን እግዚአብሔር ይባርካቸዋል የሚገርማችሁ በጣም ለንሸሻቸው ከመገባቸው ነገሮች አንዱ የገንዘብ ፍቅር ነው ገንዘብ አይደለም የገንዘብ ፍቅር መጻፍ ቅዱስ አንድ ጊዜ በቃ የሚያዋጣው መሸሽ እንደሆነ የሚነግረን ነገሮች አሉ መሸሽ ማለት ፊዚካሊ በቃ ተነስቶ መሮጥ ማለት ሳይሆን በአስተሳሰባችን በአኗኗራችን ገንዘብን ከመውደድ በጣም መሸሽ አለብን መድፈር የምን ያለብን ግዛቶች አሉ ነህምያ አንድ ጊዜ ምን አሉ በርህን ነብይ ላኩበትና ሊገሉ ነው ሊያጠፉ ነው ቤተ መቅደስ ውስጥ ገብተ በርህን ዝጋ ምናምን አሉት እኔ አለ እንደኔ አይነት ሰው በእውነት ነፍሱን ፈርቶ ቤተ መቅደስ ውስጥ ገብቶ በሩን አይዘጋም ትልቅ ስራ እየሰራው ነው ያለውት አለ አልሸሽም ማለት ነው ደፍራለሁ ይምጡ ሊገሉኝ የሚፈልጉ ሰዎች ይምጡ ይሄ ቅዱስ ድፍረት ነው የሚባለው የገንዘብ ደግሞ ፍቅር በጣም ለንሸሸው የሚገባን ዮሴፍ አንዱ የሸሸ ሰው ዮሴፍ ነው ኦሪት ዘፍጥረት ምዕራፍ 39 ቁጥር 12 ላይ የጶጥፋራ ምስት ልብሱን ያዘችላል እንደዛ አይነት ጫወታ አይደለም እንደዛ አይነት ድፍረት የለም ወገኖቼ ወይ ዮሴፍ ያደረገው ትክክለኛ ነገር ነው ልብሱን ተወላትና እሱ ሸሸ ይላል ይሄ መሸሽ የተቀደሰ መሸሽ ነው የተባረከ መሸሽ ነው እግዚአብሔር የተባረከ ይሁን በየትኛውም አይነት መረጃ ልብሱ ካለ ወጣት ነው ኢሚግራንት ነው ልብሱ አለ መረጃው በሙሉ የሚያሳየው ዮሴፍ ይሄንን ነገር አድርጓል ነው ግድልም እስር ቤት ውስጥ ሆኖ አንድ ቀን ብቻ ጌታ ሆይ ብዙ አመት ታስሯል አንድ ቀን ብቻ ዜናው በሙሉ ዮሴፍ እንደዚህ አድርጓል ነው የሚለው አንድ ቀን ብቻ ኡነቱ ይስማ ክብር ለጌታ ይሁን ይሄ መሸሽ ደስ የሚል መሸሽ ነው ገንዘብን ደግሞ ከመውደድ መሸሽ በጣም ያስፈልጋል የቤተ ክርስቲያን ዲያቆናቶቻችን ምን አይነት ሰው መሆን እንዳለባቸው አንደኛ ጢሞቴዎስ 3:4 ላይ ሲናገር ገንዘብን አካሄዳቸው ገንዘብን የማይወድ መሆን አለባቸው ላይ ከባህሪያቸው አንዱ መጋቢዎች ሽማግሌዎች ዲያቆናት ሲያዋቸው ገንዘብን አካሄዳቸው ገንዘብን የሚወዱ ይሄን ነገር አስተውሉ ሰውን የሚወድ ሰው ገንዘብን ይጠቀማል ገንዘብን የሚወድ ሰው ግን ሰውን ይጠቀማል ያዕቆብ ምዕራፍ 5 ላይ ያሉ ሀብታሞች ገንዘብን ስለሚወዱ ሰዎችን ይጠቀሙ ነበር
እግዚአብሔርና ሰዎችን ከወደድን ግን ገንዘብን እንጠቀማለን ሰዎችን እንወዳለን። ስለዚህ የቤተ ክርስቲያን አገልጋዮች ገንዘብን የሚወዱ መሆን የለባቸውም ይላል። አንደኛ ጢሞቴዎስ 6:9 ላይ ተመልከቱ። በገንዘብ ምክንያት ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋት በመፍረስ ሰዎችን በሚያሰጥም በሚያሰንፍ በሚጎዳ በብዙ ምኞት በፈተና ወጥመድ ይወድቃሉ ይላል። አሉታዊ የሆኑ ቃላቶችን እስቲ እንልናገር በደንብ ስሙኝ። ከገንዘብ ፍቅር ጋር የተያዘ ጥፋት፣ መፍረስ፣ መስመጥ፣ መስነፍ፣ ወጥመድ፣ መውደቅ እነዚህ በሙሉ በሁለት ቃላቶች ጥቅሶች ውስጥ ያሉ ነገሮች ናቸው። አንዳንዶች ይህን ስመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ቆይ እኔ ገንዘብ ወዳለሁ ወይ ብለን እስቲ ራሳችን ጠይቅ። ብዙ ነገሮችን ማየት እንችላለን። በአሜሪካ ሀገር መቼም የሌለ ዌብሳይት የለም። አንዱ ዌብሳይት ማለት ክራይም ፎር ካሽ የሚባል ዌብሳይት አለ። ክራይም ፎር ካሽ ማለት ሰው በጣም ገንዘብ ስለሚወድ ስንት ብር ብሰጥህ ነው ሰው የምትገለው? ከዛ 1000 ነው ለ1000 ብዬ ሰው አልገልም ይላል። ከዛ 50000 ደ 50000 ብዬ እንዴት ሰው ህይወት አጠፋለሁ ይላል። እና ክራይም ፎር ካሽ የሚለው ስትገቡ ሰውን 39 ከመቶ ሰዎች ምን ብሰጣቸው ሰው ለመግደል ፈቃደኛ እንደሆኑ ይናገራል። ይሄ ያው የተረጋገጠ ፋክት አይደለም፣ ግን አትሊስት ሞክረዋል። ሰው ያለበትን ሁኔታ ያሳያል። ቤት ለመዝረፍ፣ መኪና ለመስረቅ እንደ ወንጀሉ ክብደት ገንዘቡም ደግሞ ይቀንሳል። እኛስ አሁን ገንዘብ ለማግኘት ብለን ምንድን ነው የምናደርገው? የምንሰራው ክራይም ቢያንስ ታክስ ላይ ልናታልል እንችላለን። ታክሲ ሳይሆን ታክስ ላይ ኤፕሪል ሲመጣ ማለት ነው። ለገንዘብ ብለን አይደል እንደ እግዚአብሔር እኮ በእውነት ኑሩ ነው ያለን። ግን ይሄንን ቁጥር ባስገባ 2000 ይመጣልኛል፣ ይሄንን ነገር ባላስገባ 2000 ደግሞ ይቀራል። ስለዚህ ገንዘብ ልምረጥ ወይስ እግዚአብሔር የነገረኝ ሐሳብ ልምረጥ? ይሄ እኮ በጣም ክራይም ፎር ካሽ ማለት ይሄ ነው። ለምንድን ነው እዚህ አይነት ውሳኔ ውስጥ የምንገባው መሰላችሁ? የገንዘብ ፍቅር ነው። ስለዚህ ከገንዘብ ፍቅር ነው። ሁለተኛ በመጠን መኖር። በመጠን መኖር ቅድም የጀመርነው ሐሳብ ነው። ኑሮዬ ይበቃኛል ለምል ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ኑሮዬ ይበቃኛል ይበቃኛል፣ በቃ መንፈሳዊ ነገር ነው። ይበቃኛል ከእግዚአብሔር ጋር ስንሆን ብቻ የሚመጣልን ነው። ወደ ዓለም ምንም እንኳን አላመጣንም፣ አንዳችንም ልንወስድ አይቻለንም። ምግብና ልብስ ከኖረን እርሱ ይበቃናል። የዕለት እንጀራ ካለን እርሱ ይበቃናል ማለት ነው። በዛን ጊዜ ምግብና ልብስ ሁሉ ነገር ነው። አሁን ከሆነ ደግሞ መኪና አለ፣ ጋዝ አለ፣ ኢንሹራንስ አለ፣ ቤት ክራይ አለ። እነዚህ ነገሮች አሉ። እግዚአብሔር ይህን ፕሮቫይድ እያደረገ እዚህ ካደረሰን ይበቃል የሚል ነገር ጋር መድረስ አለ። ጳውሎስ ጢሞቴዎስንና በነገራችን ለአንዳ ጢሞቴዎስና ሁለታ ጢሞቴዎስ የመጽሐፉ ልዩነት ምንድን ነው? አንደኛ ጢሞቴዎስ ላይ ቤተ ክርስቲያን እየተሰራ ነው ያለው እና እንዴት መኖር ደቀ መዛሙርት ሆነው እንዴት ከጌታ ጋር መኖር እንዳለባቸው ነው። ሁለተኛ ጢሞቴዎስ ግን ከብዙ ዘመን ኖሮ የመጨረሻው ኑዛዜው ነው። ስለዚህ ቤተ ክርስቲያን ሲያደራጅ ስለ ዲያቆናት ቅድም ተናገረ፣ ስለ ምእመናን አሁን ከገንዘብ ጋር ስላላቸው ነገር ይናገራል። እና ይበቃቸዋል፣ በቃ መስገብገብን ተዉ ነው የሚላቸው። ዕብራውያን 13:5-6 በጣም የምወደው እግዚአብሔር ቃል አካሄዳችሁ ገንዘብ ያለ መውደድ ይሁን ካለ በኋላ ያላችሁ ይበቃችኋል፣ እርሱ ራሱ አለቅህም ከቶም አልተውህም ብሏል። ማን ነው እሱ ራሱ? ጌታ ምን አለ? አልተውሽም አለቅሽም፣ አልተውህም አለቅህም። ስለዚህ በድፍረት ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል? አሁን ወዘሩ ብለወጥ፣ ነገሮች ቢቀየሩ፣ ኢኮኖሚው ቢወድቅ፣ ያለው ነገር እንደው ቢለዋወጡ እሱ ራሱ አለው ብሎኛል። ክብር ለጌታ ይሁን። ሃሌሉያ። የሚያስተማምነው ይሄ ነው፣ ከጌታ ጋር መሄድ። ስለዚህ ከዚህ ክፍል የምንማረው ሶስት ነገር ነው ያልኳችሁ። አንደኛ ገንዘብን ከመውደድ እንጠንቀቅ፣ ሁለተኛ ኑሯችንን እናስተካክል፣ በመጠን እንኑር፣ ሶስተኛ ማካፈል የማይቀር ነገር ስለሆነ ማካፈልን እንማር። እንዳልካቸው
ተፈራ አሁን የኖርዝ ካሮላይና ፓስተር ነው ከኛ ጋራ ነበር እና እኛ ቸርች ውስጥ ካካፈሉ ነገሮች በዚህ ዙሪያ ጣም የማረሳው ነገር አራት የሂሳብ መደቦች አሉ አለ ከሁሉ ግን ድሮ መጻን ሆነን የምከብደን ማካፈል ነው አለ መደመሩን ቶሎ እንይዛለን መቀነሱን ቶሎ እንይዛለን ማባዛቱንም እንይዛለን ማካፈል ነበር የምቸግረን አለ አሁንም ካደግን በኋላ መደመሩ ሳይሆን የሚያስቸግረን ማካፈሉ ነው እነተን ነው የምላችሁ እንዴት ምግብ የፈለገ ምግብ ቆንጆ ቤት ተሰርቶ ብቻችንን ብንበላ ይሻላል ወይስ ሰዎች መጥተው ሲከቡን ነው ደስ የሚለው ይሄ ባህላችን የሰጠን ብቻ አይደለም እግዚአብሔር የሰጠን ነገር ነው እግዚአብሔር የተባረከ ይሁን ሃሌሉያ ማካፈልን የመሰለ ደስ የሚል ነገር የለም ጳውሎስ ጢሞቴዎስን በዛው ምራፍ ላይ ሲመክረው ባሁኑ ዘመን ባለጠጋ የሆኑትን ሰዎች የትቢትን ነገር እንዳያስቡ ደስም እንድለን ሁሉን አትርፎ በሚሰጠው በያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ይላል ከዛ በኋላ እነተኛውን ህይወት ይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካም እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ለረዱና ሊያካፍሉ የተዘጋጁ መሆን አለባቸው የተዘጋጁ ማለት መሰላችሁ ያው ካሹ ባንክ ስላለ እንደዚህ አይመችም ግን እንደዚህ ይዘን መኖር አለብን የተዘጋጀን በቃ ኢትዮጵያ ውስጥ ይፈልጋል ሲባል የተዘጋጀን ቤተ ክርስቲያን ትፈልጋለ ሲባል የተዘጋጀን ሃሌሉያ የተዘጋጀን በቃ እግዚአብሔር ይባርካል ይሄ ልብ ካገኘ እግዚአብሔር ለማካፈል ዝግጁ ሆናችሁ ኑሩ ለመስጠት ዝግጁ ሆናችሁ ኑሩ ክብር ለጌታ ይሁን ይሄንን በመናደርግበት ጊዜ እነተን ነው የምላችሁ የሱ አካፋ በጣም ሰፊ ነው እዛው ውስጥ አልገባንም እዛው ውስጥ በቃ ከእግዚአብሔር ጋራ መኖር በቃ ዝም ብለን አይደለም ጌታ ራሱ ደግሞ እንደዚህ የታመኑ ሰዎችን ሲያገኝ ይናገራል ይገርማቸው ሩቅ ያለውን ነገር ይናገራል ይሄ ለምምድ ያላችሁ ሰዎች ያላችሁ በትክክለኛ ጊዜ ነው የመጣ ብዙ ምስክርነቶች ወደ ልቤ እየመጡ ነው ግን አልፋቸዋለሁ ማቴዎስ ወንጌል ምዕራፍ 6 ቁጥር 19 20 ላይ ብልና ዝገት ቅድም መሰላችሁ ይው ተበላኮ ልብሳችሁ ተበላኮ ይሉ የተባሉ የነበሩ ሰዎች አሁን ጌታ ምን ይላል ብልና ዝገት በማያጠፉት ሌቦች ቆፍረው በማይሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ ነገር ግን የት ጋር እናስቀምጥ ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ የትኛው ኢንቨስትመንት ነው የትኛው ስቶክ ማርኬት ነው የትኛው ቦታ ነው እንደዚህ አይነት ዋስትና የሚሰጠው ክብር ለጌታ ይሁን በዛ ሰብስቡ ይላል ምን ማለት ነው የት ነው እንደዚህ አይነት ቦታ ያለው ብትሉ የእግዚአብሔር ኪንግደም ውስጥ ነው በእግዚአብሔር ሐሳብ ላይ እግዚአብሔር ባሳየን ነገር ላይ እግዚአብሔር ወደ ልባችን ባመጣው ነገር ላይ እርግጠኛ ሆነን ያፈራል ባልንበት ላይ በእግዚአብሔር መንግስት ላይ ኢንቨስት እናደርግ የእግዚአብሔር ቃል እንደዚህ ይላል መዝገቢ ባለበት በዛ ደግሞ ልብህ በዛል ይገርማችኋል አንዳንድ ጊዜ በጣም ቀላል ነገር ሊመስለን ይችላል ልባችን ባለበት ቦታ አይደለም ንብረታችን ያለው ንብረታችን ባለበት ቦታ ነው ልባችን ያለው ምክንያቱም የሆነ ቦታ ገንዘብ ኢንቨስት ካደረግን እንዴት ሆነ ወጣ ወይ ወረደ ወይ አተረፈ ወይ ከሰርን ወይ እዛ ነው መዝገብ እዛ ስላለ ልባችንም እዛ ነው የሚሆነው የኛም መዝገብ በእግዚአብሔር መንግስት ላይ ካደረግን በልቡ ሐሳብ ላይ ካደረግን ልባችንም ደግሞ በእግዚአብሔር ጉዳይ ላይ ነው የሚሆነው ክብር ለጌታ ይሁን ትልቅ ኢንቨስትመንት ማለት ይሄ ነው ስለዚህ ዛሬ ምናልባት አለ አይደለም እንደው በቃ ምናስብም ካለን አንድ ጊዜ በጣም ብዙ ባለጠጎች ሰዎች እዚህ ቤተክርስቲያንም እኔም ያስተማርኩበት ሐሳብ ነውና በጣም ብዙ ባለጸጋ የሆኑ ሰዎች ጥናት ተደረገባቸው እና ውጤቱ በጥቅሉ ውጤቱ ምን መሰላችሁ ገንዘብን ሁሉ አጥቼ እኔ ሰላም ባገኝ በጣም ደስ ይለኛል ማለት በተለያየ ቋንቋና አነጋገር ይሄ ነው እኔ ሁሉ ነገር ቀርቶብኝ አንድ ለሊት ደስ ብሎኝ በተኛው ይሄ ይበቃኛል የሚሉ ሰዎች በዙ በኋላ አንድ ፓስተር
ያን ጥናት ይዞ ህዝብ ፍት ቀረበ እና አንተ ሰዎች ገንዘብ የለንም ነው የምትሉት ይውላችሁ ገንዘብ ያላችሁ ሰዎች እንደዚህ ነው አሁንስ ገንዘብ ትፈልጋላችሁ ወይ ብሎ ሲጠይቃቸው አንድ ምእመን እጁን አነሳና አይ እንደዛ አይነት የባሰ ጭንቅ አልፈልግም ትንሽ ይሰጠኝና አልፎ አልፎ ብከፋኝም ችግር የለውም ማለት ወገኖቼ ከጌታ ጋራ ያለን ህይወት ክብር ለጌታ ይሁን አሁንም እግዚአብሔር ህዝባችንን ይባርክ አሁንም ቤተክርስቲያናችን ትባረክ አሁንም ቅዱሳን ይባረኩ ነገር ግን የኛ በረከት ከጌታ ጋራ በመሄድ እሱ የሚያመጣው በሙሉ ለሱ እንደሆነ ንወቅ እግዚአብሔር አምላክ አብዝቶ ይባርካችሁ ተልቁ የኛ ሀብት በቃ ጌታ ነው ምን ፈልገው ውስጣችን ራእይ እግዚአብሔር አስቀምጦ ትልቅ ነገር የሚመጣም ከሆነ ለምንድን ነው ብለን ራሳችንን ጠይቅ ጌታ ከሆነ ሂዱ ጌታ ከሆነ አምልኮ አይሆንም ጌታ ከሆነ ዋስትናችን አይሆንም ጌታን የምናመልክ ያቺ ማርያም ታቃላች በጣም ውድ የሆነ አምጥታ በጌታ እግር ስር ያልባስጥሮስ ብልቃት ሰበረች ያንኑ ገንዘብ ይሁዳ ምን አለ እንዴ አለ ጌታ ምን አለ እቺ ሴትዮ ያደረገችው እስከ መጨረሻ ድረስ ሲሰበክ ሲነገርላት ይኖራል ነው ያለው የጌታ ከሆነ ያብዛልን ክብር ለጌታ ይሁን እግዚአብሔርን እጅግ አድርገን እናመሰግናለን